أعوذ بالله من الشيطان الرجيم بسم الله الرحمن الرحيم أيها الصائمون أيضا السلام عليكم ورحمة الله وبركاته بدقامي تغنيتنا بلفو برنامجنا بزو نغراتو تنانستنا سلا سكر بشتا سريلوچ مانستنا نبر ان شاء الله رمضان يعني فايداو التيميت جول ويم دمو يتفلقبت تلقوا علاما سلا انيا سلا نساناچو گداي بيچا يمياوسا ويم يميگلص سايون يعني يصومن كونو دمو مناگنياچو نغراتوچ من يمسلالو يميل پوينتوچن يانسان نبر زاريم دمو ان شاء الله الله كفقدلن ጾማችን ላይ ይያለን ምን ተጠቀመው ሌላኛው ነገር ስለ ፒዩሪ ወይም ደግሞ ጫጓራ በሽታ እናነሳለን ኢንሻአላህ ይህ በሽታ በስፋቱ ብዙ ሰዎች ሰለሱ የሚያወሩትና ይሄን በሽታ አለብኝ ጫጓራ አለብኝ ይሄን አልባላም እንዲያሉ የሚያነሱት በተወሰነ በትንሹ ኢንሻአላህ ስለ ፒዩሪ እናነሳለን ፔፕቲክ አልሰር ዲዚዝ ስለሚባለው ማለት ነው ስለ ጫጓራ ቁስለት በሽታ ይህ የጫጓራ ቁስለት በሽታ ብዙ መንስኤዎች አሉት ግን በሀገራችን ላይ በሰፊው የሚታወቀና ብዙ ሰዎች የሚጠቁበት ሶስት ትልልቅ ምክንያቶች አሉት። የመጀመሪያው የጨጓራ ባክቴሪያ ነው። ኤች ፓይሎሪ ባክቴሪያ የሚባል የጨጓራ ባክቴሪያ ሲሆን በዚህ መንስኤ የሚመጣ ነው። ይሄንንም በሽታ በዚህ የሚመጣ መታከም ይቻላል። ብዙ ሰዎች የሚያነሱት ጨጓራ አይደለም ብሎ ነው የሚያስቡት። ሳይንሱ ግን መፍትሄ አለኝ አድናለሁ ነው የሚሉት። ስለዚህ ወደ ዶክተሮቻችን ሄደን መታከም የምንችልበት ሁኔታ ነው። አብዛኛው በእኛ ሀገር ከሚከሰቱት የጨጓራ በሽታ ይህ በባክቴሪያ በጨጓራ ባክቴሪያ የሚመጣው የጨጓራ ባክቴሪያ የጨጓራ ህመም ወይም ደግሞ የጨጓራ ቁስለት ነው። ባክቴሪያው የሚያመጣ የተለያዩ ትሪትመንቶች ያሉት ወይም ደግሞ መታከም የሚቻል መድኃኒት ያለው መሆኑንም ከዚሁ ልናውቅና የተባለውን መድኃኒት በስተክል በመውሰድ ከዶክተራችን ጋር እየተወያየን መቀጠል ያለብን ነው። ስለዚህ ኢዘን يعني رمضان ምን ሲጠቅመናል የሚለውን እንመለሳለን። ሁለተኛው መንስኤ ደግሞ ስትሬስ የምንለው ነው። ስትሬስ ሪሌትድ አልሰር የምንለው ነው። በጭንቀት ሰዎች በመበሳጨት በንዴት የሚመጣው እና ከዛ ጋር ታይዙ ኮዝ ያደርጋል ወይም ደግሞ መንስኤ ይሆናል ተብሎ ይታሰባል በሳይንሱ። ስለዚህ الرسول صلى الله عليه وسلم ለዚህ መጀመሪያውኑ መፍትሄ አስቀምጦልናል። መጨነቅ እንዳልለብን الله سبحانه وتعالى ነገራቶችን ወደ ላይ ወደ ታችም አድርጎ ዱንያን እንዳስቀመጣት ሁላ ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ሲተላዩ ነገር ይጠይቁታል። አውሲኒ ያ ረሱል الله ሰለላሁ ዐለይሂ ወሰለም او كما قال حبيبنا المصطفى በተደጋጋሚ በጠየቀው ጊዜ ላተግደም ነበር አትናደድ አትበሳጭ አትጨነቅ የሚል መልእክት ያለው ነገር ነው የነገሩት። በተደጋጋሚ ነው አሁንም እስኪ በድጋሚ አትናደድ የሚል ነገር ነበር ረሱል ሰለላሁ ዐለይሂ ወሰለም ሶስት ጊዜ ያህል ሲጠይቃቸው ይሄንን መልስ ነበር ይመለሱለት። ስለዚህ ይህ ንዴት በሳጨት መጨነቅ ጨጓራ ቁስለትን ሊያመጣ እንደሚችል ማውቀን ከዛም መቆጠብ አለብን። ሙስሊሞች አይናደዱም ረመዳን ደሞ ሌላ መፍትሄ ሆኖ ነው የሚመጣው ማለት ነው። ወደዛን መለሳለን። ሶስተኛው በአብዛኛው እኛ ሀገር ላይ የሚከሰቱበት መንገድ መድኃኒቶች ናቸው። ለተለያየ ፐርፐዝ ለተለያየ ምክንያት የምንጠቀማቸው መድኃኒቶች ይጨጓራን በሽታ ሊያመጡ ይችላሉ። ስለዚህ ለምንድን ነው ከረመዳን ጋር ምንስ አገናኘው ልትሉት ይችላላችሁ። والحاصل የተለያየ መድኃኒቶች سنል ለረጅም ጊዜ የምንጠቀማቸው መድኃኒቶች ማለት ነው። ለምሳሌ ብዙ ሰዎች የሚያቆጥ ስማቸውን ጠቅሼ አንድ ሁለት መድኃኒት ልጠቅስ እና አስፕሪን የመሳሰሉ እና አይብሮፊን ምንላቸው ለራስ ምታት ለተለያየ ነገራቶች ምንጠቀማቸው ሁሌም በቋሚነት ምንጠቀማቸው ከሆነ የጨጓራ ቁስለት ሊያመጡ ይችላሉ። والحاصل በጥቅሉ ጨጓራ በሽታ ሊድንም የሚችል በሽታ ነው። ረመዳንስ ጨጓራን ምን ሊያደርግ ይችላል ምንስ ይጠቅማል ካላችሁ ደግሞ የመጀመሪያው ትልቁ ነገር በሆዳችን ውስጥ ያለ በሆዳችን ውስጥ የሚመረት የአሲድ መጠንን የመቀነስ ነገር እንዳለው ብዙ ጥናቶች ያመለክታሉ። ስለዚህ በዛን ጊዜ የአሲድ መጠኑ በሚቀንስበት ጊዜ ሰውየው ይመዳል ያቁስለቱ ይመዳልና ወደ ተሻለ ደረጃ የመድረስ ነገር ይታይበታል ማለት ነው። ስለዚህ
ጨጓራ በሽታ በመልኩ ረመዳን ውስጥ ይጠቅመናል የሚለውን በቀጣዩ ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Ah